ከጉዳት የተመለሰው ሊዮኔል ሜሲ ለኢንተር ማያሚ ሁለት ጎሎችን ማስቆጠር ችሏል። የሊቨርፑል አሰልጣኝ አርነ ሽሎትም የመጀመሪያውን ሽንፈታቸውን አስተናግደዋል። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። እየተወሩ ያሉትን አጫጭር መረጃዎች በማየት የምንጀምር ይሆናል። መጀመሪያ ላይ የሪያል ማድሪድንና ዊሊያም ሳሊባን ጉዳይ ነው የምናገኘው። የስፔኑ ጋዜጣ ዲፌንሳ ሴንትራል ይዞት የወጣው መረጃ እንደሚያመላክተው ከሆነ ዛሬ በሰሜን ለንደን ደርቢ በሚደረገው ጨዋታ ላይ የሪያል ማድሪድ መልማዮች በቦታው በመገኘት ሁለት ተጫዋቾችን ይመለከታሉ ሲል ነው የገለጸው። የአርሰናሉን ተከላካይ ዊሊያም ሳሊባ እንዲሁም የቶተንሃም ሆትስፐሩን ተከላካይ ክርስቲያን ሮሜሮን በዚህ ጨዋታ ላይ ለመመልከት የሪያል ማድሪድ መልማዮች ወደ ቦታው ያቀናሉ ሲል ነው የገለጸው። እንዳጠቃላይ የሁለቱ ተጫዋቾች ስም በተደጋጋሚ ነው የተነሳ የሚገኘው። በተለይ ክርስቲያን ሮሜሮን በተጠናቀቀው የክረምት የዝውውር መስኮት ሪያል ማድሪዶች ለማስፈረም ሙከራ አድርገው እንደነበር አንዳንድ የመረጃ ምንጮች ገልጸዋል። አሁን ታዲያ በቀጣዩ ክረምት አዲስ የተከላካይ መስመር ተጫዋች ማስፈረም የሚፈልጉት ሪያል ማድሪዶች ዛሬ በሚደረገው የሰሜን ለንደን ደርቢ ጨዋታ ላይ ሁለቱን ተጫዋቾች እንደሚመለከቷቸው ነው የተገለጸው። የቸልሲው ካርኒቺኩ ሜካ በጥር የዝውውር መስኮት ወደ ኤሲ ሚላን ሊዘዋወር እንደሚችል እየተገለጸ ይገኛል። ተጫዋቹ ታዲያ በተጠናቀቀው የክረምት የዝውውር መስኮት ክለቡን ይለቃል ተብሎ ሲጠበቅ ነበር፣ ነገር ግን ዝውውሩ ሳይሳካ ቀርቷል። አሁን ታዲያ ተጫዋቹ በክለብ ውስጥ ቆይቶ ተሰልፎ መጫወት እንደሚከብደው ነው እየተገለጸውና ይህንን መሰረት በማድረግ በቀጣዩ የጥር የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ባለፈው ዓመት ከአስቶን ቪላ በ18 ሚሊዮን ዩሮ ወደ ቸልሲ የተዘዋወረው ካርኒቺኩ ሜካም በአማካይ ስፍራ ቦታ ላይ እንዲሁም በአጥቂ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። ቸልሲዎች ታዲያ በርካታ ተጫዋቾችን በማስፈረማቸው ዘንድሮ ተሰልፎ መጫወት እንደሚከብደውም ነው እየተገለጸ የሚገኘው። በዚህም መሰረት የ20 ዓመቱን አማካይ ኤሲ ሚላኖች በጥር የዝውውር መስኮት ለማስፈረም ማቀዳቸውን የተገለጸው ሪያል ማድሪዶች የባየር ሙኒኩን ተከላካይ አልፎንሶ ዴቪስን በጥር የዝውውር መስኮት እንደሚያስፈርሙት እየተገለጸ ይገኛል። ተጫዋቹ ታዲያ በነፃ ነው ወደ ሪያል ማድሪድ ያመራል ተብሎ የሚጠበቀውና ከዛ አስቀድሞ በጥር የዝውውር መስኮት ቅድመ ኮንትራት ስምምነት ይፈራረማል ተብሎ ይጠበቃል። አልፎንሶ ዴቪስ በተጠናቀቀው የክረምት የዝውውር መስኮትም ወደ ሪያል ማድሪድ ያመራል ተብሎ ሲጠበቅ የነበረ ተጫዋች ነው፣ ነገር ግን ዝውውሩ ሊሳካ አልቻለም። አሁን ታዲያ ሪያል ማድሪዶች በቀጣዩ ክረምት በነፃ ዝውውር ለማስፈረም በጥር የዝውውር መስኮት ደግሞ የቅድመ ኮንትራት ውል ለመፈራረም መቃረባቸውን ነው አስ የተሰኘው የስፔን ጋዜጣ የዘገበው። ሊቨርፑሎች አንድ የተከላካይ መስመር ተጫዋችን እየተመለከቱ ይገኛሉ። በአሁኑ ሰዓት ለሲቪያ እየተጫወተ የሚገኘውን የ24 ዓመቱን ፈረንሳዊ ተከላካይ መስመር ተጫዋች የሆነውን ሎይክ ባዴን እየተመለከቱት ይገኛሉ ሲል ኮት ኦፍሳይድ ዘግቧል። የ24 ዓመቱ ሎይክ ባዴ ታዲያ ቨርጂል ቫንዳይክንም ሊተካ ይችላል ሲል ነው የገለጸው። ተጫዋቹ በአሁኑ ሰዓት እንደነገርኳችሁ ለሲቪያ እየተጫወተ ይገኛል። በቅርቡ ነው ኮንትራቱን ከሲቪያ ጋር ያራዘመው፣ ሴፕተምበር 2 ላይ ማለት ነው። እስከ 2029 በክለቡ የሚያቆይ ኮንትራት አለው። ስለዚህ ይህን ተጫዋች ከሲቪያ ማስኮብለል ከባድ ሊሆን ይችላል ተብሎ ይጠበቃል። ነገር ግን ሊቨርፑሎች በቀጣዩ ክረምት ቨርጂል ቫንዳይክን ለመተካት ሎይክ ባዴ ላይ ማተኮራቸው ነው የተገለጸው። ቸልሲዎች በጥር የዝውውር መስኮት የናፖሊዮን የአጥቂ መስመር ተጫዋች ቪክቶር ኦሲሜን ለማስፈረም ጥረት ሊያደርጉ ይችላሉ ሲል ፉትቦል ኢንሳይደር ዘግቧል። ተጫዋቹ ታዲያ በአሁኑ ሰዓት በውሰት ለጋላታሳራይ ነው እየተጫወተ የሚገኘው። በትናንትናው ዕለትም ታዲያ በመጀመሪያው ጨዋታ ላይ ጎል ማስቆጠር ችለዋል። ተጫዋቹ ከጋላታሳራይ ጋር ስምምነት አለው፣ በጥር የዝውውር መስኮት ወደ ፈለገው ክለብ ለመዘዋወር ማለት ነው። እሱ የሚፈልገው ክለብ ጥያቄ የሚያቀርብለት ከሆነ ጋላታሳራዮች በጥር የዝውውር መስኮት ተጫዋቹን ለመልቀቅ ፈቃደኛ ናቸው። ይህንን እድል በመጠቀም ቸልሲዎች በጥር የዝውውር መስኮት ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ተዘግቧል። ባርሴሎናዎች ከፓሪስ ሳን ዠርማን ለላሚን ያማል የቀረበውን ጥያቄ ውድቅ አድርገዋል ሲል ሙንዶ ዲፖርቲቮ የዳኒ ኦልሞን ወኪል አንዲ ባራን ዋቢ በማድረግ ዘግበዋል። ባርሴሎናዎች ታዲያ ለወጣቱ ተጫዋቻቸው ላሚን ያማል ከፒኤስጂ 210 ሚሊዮን ፓውንድ የዝውውር ሂሳብ እንደቀረበላቸው ነው ጋዜጣው እየገለጸው። የተጫዋቹ ወኪል ወይም ደግሞ የዳኒ ኦልሞ ወኪል አንዲ ባራ እንደሚለው ከሆነ ታዲያ ለተጫዋቹ ከፒኤስጂ 210 ሚሊዮን ፓውንድ ገደማ ቀርቦ
ነበር ነገር ግን ይሄንን የቀረበውን የዙውር ሂሳብ ባርሴሎናዎች ውርቅ አድርገዋል ሲል ነው ሙንዶ ዲፖርቲቮ ግለሰቡን ዋቢ በማድረግ እየዘገበው እንዳጠቃላይ ከላሚን ያማል ጋር በተያዘ ተጫዋቹ ገና 17ኛ ወርሜ ላይ ይገኛል በባርሴሎናም ትልቅ ደረጃ ላይ ደርሳል ተብሎ የሚጠበቅ ተጫዋች ነው ነገር ግን ተጫዋቹን ለማስፈረም PSGዎች ከፍተኛ የሆነ ገንዘብ አቅርበው እንደነበር ነው የተገለጸው የቀድሞ የሊቨርፑል ተከላካይ የሆነው ጆይል ማቲፕ ወደ ዌስት ሃም ዩናይትድ ይዘዋወራል ተብሎ ይጠበቃል ነገር ግን የተጫዋቹ ዝውውር እስካሁን ሊጠናቀቅ አልቻለም ለበርካታ ቀናት ነው ታዲያ የተጫዋቹ ዝውውር እየተጓተተ የሚገኘው ዌስት ሃም ዩናይትዶችም ታዲያ ተጫዋቹን ለማስፈረምና የተጫዋቹን ዝውውር ለማጠናቀቅ ጠንክረው በመስራት ላይ እንደሚገኙ ነው ፉትቦል ኢንሳይደር የዘገበው ዌስት ሃም ዩናይትዶች በተጠናቀቀው የክረምት የዝውውር መስኮት ናይፍ አግዌርድና ከርት ዙማን ለቀዋልና የተከላካይ መስመራቸውን ማጠናከር ለሚፈልጉ የቀድሞ የሊቨርፑል የተከላካይ መስመር ተጫዋች የሆነውን ጆይል ማቲፕን ወደ ክለባቸው ለመመለስ እየሰሩ እንደሚገኙ ነው የተገለጸው አርሰናሎች የቀድሞ የማንቸስተር ዩናይትድ ተጫዋች እንዲሁም በአሁኑ ሰዓት ለሊል እየተጫወተ የሚገኘውን አንጀል ጎሜዝን እየተከታተሉ ይገኛሉ እንዲሁም ተጫዋቹን ለማስፈረም የሚደረገውን ጥረት በመምራት ላይ ይገኛሉ ሲል ኮት ኦፍ ሳይድ ዘግቧል ኮት ኦፍ ሳይድ ይዞት የወጣው መረጃ እንደሚያመለክተው ከሆነ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው አንጀል ጎሜዝ ታዲያ በበርካታ ክለቦች እየታወቀ ውስጥ ይገኛል አርሰናሎች ደግሞ ተጫዋቹን ለማስፈረም የሚደረገውን ጥረት እየመሩ ይገኛሉ ሲል ነው የገለጸው ተጫዋቹ በአስቶን ቪላ ኒውካስል ዩናይትድ እና ፖሊ ጁቬንቱስ እንዲሁም ቦሩሲያ ዶርትሙንድም እየተፈለገ የሚገኝ የ24 አመት የአማካይ ስፍራ ተጫዋች ነውና አርሰናሎችም ይህንን ተጫዋች ለማስፈረም የሚደረገውን ጥረት እየመሩ ይገኛሉ ሲል ነው የገለጸው በአጠቃላይ ዩናይትድ አርሰናሎች በቀጣዩ ክረምት በአማካይ ስፍራው ላይ ራሳቸውን ማጠናከር ይፈልጋሉ ቶማስ ፓርቴና ጆርጂኒዮ ኮንትራታቸው እየተጠናቀቀ ይገኛልና ተጫዋቾቹ ክለቡን ይለቃሉ ተብሎ ነው የሚጠበቀው በዚህም መስረት እነሱን ለመተካት አርሰናሎች አሁን የቀድሞ የማንቸስተር ዩናይትድ ተጫዋችና የእንግሊዝ ብሔራዊ ቡድን ተጫዋች የሆነውን አንጀል ጎሜዝን እየተመለከቱት እንደሚገኝ ነው የተገለጸው አርሰናሎች ሊያንድሮ ትሮሳርድን ማስደሰት የማይችሉ ከሆነ ተጫዋቹን በቅርቡ ሊያጡት ይችላሉ ሲል ሳይመን ጆርዳን ተናግሯል ሳይመን ጆርዳን ታዲያ ከቶክ ስፖርት ጋር ባደረገው ቃለ መጠይቅ ተጫዋቹ አሁን ደስተኛ እየመሰለኝ አይደለምና በእንደዚህ አይነት ሁኔታ የሚቀጥል ከሆነ ተጫዋቹ ክለቡ ሊለቅ ይችላል ሲል ነው የገለጸው በተለይ የራሂም ስተርሊንግ መምጣት የተጫዋቹ መሰለፍ ላይ የራሱ የሆነ ተጽዕኖ ሊኖረው ይችላል በዚህም መሰረት ተጫዋቹ ደስተኛ የማይሆን ከሆነ ክለቡ ሊለቅ ይችላል ሲል ነው ሳይመን ጆርዳን የተናገረው አድማጮች አሁን ደግሞ በአትላንታና ሁለት የተደረጉትን ጨዋታዎች እንመለከታለን በእንግሊዝ ፕሪሚየር ሊግ በስፔን ላ ሊጋ በጣሊያን ሴሪያ እና በተለያዩ ሊጎች ታዲያ አትላንታና አስገራሚ ጨዋታዎች ተደርገው አስገራሚ ውጤቶችም ተመዝግበዋል መጀመሪያ ላይ 8 ሰዓት ከ30 ላይ ተደረገውን የማንቸስተር ዩናይትድ እና የሳውዝሃምፕተን ጨዋታ ነው የምንመለከተው ዩናይትዶች ታዲያ ከአስቸጋሪ ሳምንታት በኋላ በሳውዝሃምፕተን ላይ የ3-0 ድልን መቀናጀት ችለዋል ማለት ነው አንድሬ ኦናና በ33ኛው ደቂቃ ላይ ከካሜሩን አርቸር የተመታውን ፍጹም ቅጣት ምት አድኗል ከሁለት ደቂቃ በኋላ ታዲያ ማንቸስተር ዩናይትዶች በአዲስ ፍራሚያቸው ማቲስ ዲሊክት ጎል አማካኝነት ቀዳሚ መሆን ችለዋል ማቲስ ዲሊክት ታዲያ አስቸጋሪ ሳምንትን ነበር ያሳለፈው ከክለቡ ጋር ከተሸነፈ በኋላ ወደ ብሔራዊ ቡድን አመረተው ነበር ከብሔራዊ ቡድኑ ጋርም ታዲያ ተጫዋቹ መጥፎ የሚባል ጊዜን በማሳለፉ ለበርካታ ትችቶች ተዳርጎ ነበር ነገር ግን ተጫዋቹ በትላንትና ሁለት ታዲያ አስገራሚ የሆነ ጎል በማስቆጠር ክለቡ መሪ እንደሆነ አስችሏል ከዛ በኋላ በከፍተኛ ደረጃ ሲተች የነበረው ማርከስ ራሽፎርድም የማንቸስተር ዩናይትዶችን ሁለተኛ ጎል ማስቆጠር ችሏል ከዛ በኋላ ከረፍት መልስ ታዲያ በጭማሪው ሰዓት በ96ኛው ደቂቃ ላይ አሌሃንድሮ ጋርናቾ ሶስተኛውን ጎል በማስቆጠር ማንቸስተር ዩናይትዶች 3-0 በሆነ ውጤት እንዲያሸንፉ ረድቷልና የትላንትናው ታዲያ የአሰልጣኝ ኤሪክ ቴን ሃግ አሳለፍ ወይም ደግሞ የመጀመሪያዎቹ አሳለፎች ራሱ በርካታ ጥያቄዎችን ያስነሱ ነበር ካዘሜሮ እንደተጠበቀው ወደ ተቀያሪ ወንበር ወርዷል ነገር ግን እንደተጠበቀው ደግሞ ማኑኤል ኡጋርቴ ሳይሆን ወደ ሜዳ የገባው ክርስቲያን ኤሪክሰን ነበር ከክርስቲያን ኤሪክሰን ጋር በተያዘ ታዲያ ክርስቲያን ኤሪክሰንና ኮቢ ማይኖ አብሮት የጀመሩትን የመጨረሻ ጨዋታ 4-0 በሆነ ውጤት ነበር በክርስቲያል ፓላስ የተሸነፉት ሁለቱ ተጫዋቾች አብረው 6 ጨዋታዎችን ጀምረዋል ከትላንትናው ጨዋታ አስቀድሞ ማለት ነው ሁለቱን አሸንፈው ሁለቱን አቻ ወጥተው ሁለቱን ደግሞ ተሸንፈዋል በዚህም መስረት ታዲያ ጥሩ የሚባል ሪከርድ አይደለም ያላቸውና ይሄን
ይህንን ከግምት ውስጥ ሳያስገቡ አሰልጣኝ ኤሪክ ቴን ሃግ ሁለቱን አንድ ላይ ማሰለፋቸው በርካቶችን በጥያቄ መልኩ እንዲያነሱ አድርጎ ነበር። ከዛ በተረፈም ታዲያ አሌሃንድሮ ጋርናቾ ወደ ተቀያሪ ወንበር መውረዱ ራሱ ተጫዋቹ በማህበራዊ ሚዲያ ላይ በቅርቡ አሰልጣኙን የሚተቸው ንግግር ላይክ በማድረጉ የተደረገ ነው የሚሉ መረጃዎች ወጣውበት ነበር። ነገር ግን ይህ ተጨባጭ መረጃ አይደለም ሲል ፋብሪዚዮ ሮማኖም የክለቦቹን ምንጭ ዋቢ በማድረግ ዘግቧል። በኋላም ታዲያ አሌሃንድሮ ጋርናቾ ወደ ሜዳ ተቀይሮ በመግባት ጎል አስቆጥሯል። ማንቸስተር ዩናይትዶችም 3-2 በሆነ ውጤት ነው ያሸነፉት። ጃክ ስቴፈንስ ከሳውዝሃምፕተን በኩል በቀይ ካርድ ከሜዳ ተሰናብቷል። ማንቸስተር ዩናይትዶች ትላንትና ያስመዘገቡትን ድል ተከትሎ ታዲያ ሳውዝሃምፕተን ላይ አሁን 30ኛ ድላቸውን ነው ማስመዝገብ የቻሉት። በዚህም በፕሪሚየር ሊጉ ከ30 በላይ ጨዋታ ያሸነፏቸውን ክለቦች ቁጥር 6 አድርሰዋል። ኤቨርተንን 41 ጊዜ፣ አስቶን ቪላን 40 ጊዜ፣ ቶተንሃም ሆትስፐርን 39 ጊዜ፣ ዌስትሃምን 34 ጊዜ፣ ኒውካስልን 33 ጊዜ፣ ትላንት ደግሞ ሳውዝሃምፕተን ለ30ኛ ጊዜ ዩናይትዶች ማሸነፍ ችለዋል ማለት ነው። በፕሪሚየር ሊጉ ከ30 በላይ ጨዋታዎችን ያሸነፏቸውን ክለቦች ቁጥር 6 አድርሰዋል። ሳውዝሃምፕተኖች የፕሪሚየር ሊጉን አራቱንም የመክፈቻ ቀን ጨዋታዎች ተሸንፈዋል እና ከዚህም በፊት አራቱንም የመክፈቻ ቀን ጨዋታ ከተሸነፉ 5 ክለቦች ውስጥ አራቱ ከታችኛው ዲቪዚዮን ያደጉ ናቸው እና ሳውዝሃምፕተኖችም ታዲያ መጥፎ የሚባል አጀማመር ነው ማድረግ የቻሉት። ዩናይትዶች ከሜዳቸው ውጪ በተከታታይ 9 ጨዋታዎችን አዲስ አዳጊዎችን ማሸነፍ ችለዋል። በዚህም ታዲያ ከቸልሲ በመቀጠል ሁለተኛ ደረጃ ላይ ነው የሚገኙት። ቸልሲዎች ናቸው ከኦክቶበር 2002 እስከ ኖቬምበር 2008 በነበረው ጊዜ ከታች ያደጉ ክለቦችን 21 ጊዜ በማሸነፍ ሪከርዱን ይዘው የሚገኙት። ዩናይትዶች ታዲያ አሁን ለ9ኛ ጊዜ በተከታታይ ከሜዳቸው ውጪ አዲስ አዳጊ ክለቦችን በማሸነፍ በሁለተኛ ደረጃ ላይ ተቀምጠዋል። አንድሬ ኦናና ያዳናት ፍጹም ቅጣት ምትና ማቲስ ዲሊክት ባስቆጠራት ጎል መካከል የ2 ደቂቃ ከ31 ሰከንድ ብቻ ነው ያለው። አንድሬ ኦናና ታዲያ ከዚህ የፍጹም ቅጣት ምት አስቀድሞ የተመታበትን ያለፉትን 7 ፍጹም ቅጣት ምቶች ማዳን አልቻለም ነበር። ሁሉም ተቆጥረውበት ነበር። ትናንትና ግን በማዳን ለማንቸስተር ዩናይትዶች ውለታውን ውለዋል። ማርከስ ራሽፎርድ ከ12 ጨዋታ ቆይታ በኋላ በትናንትና ዕለት የፕሪሚየር ሊግ ጎሉን ማስቆጠር ችሏል። ተጫዋች ታዲያ ለበርካታ ጊዜ ጎል ማስቆጠር ባለመቻሉ ለበርካታ ትችቶች ተዳርጎ ነበር። ነገር ግን በመጨረሻም በትናንትና ዕለት ጎል በማስቆጠር እነዚህን ትችቶች ማስቀረት ችሏል። ተጫዋቹ ታዲያ ካስቆጠሯቸው ያለፉት 4 ጎሎች ውስጥ 3ቱ ከግብ ክልል ውጪ ወይም ደግሞ ከሳጥኑ ውጪ የተቆጠሩ ኳሶች ናቸው። የ2022-2023 የውድድር ዓመት ከተጀመረ ወዲህ በርካታ ኳሶችን ከግብ ክልል ውጪ ወይም ደግሞ ከሳጥኑ ውጪ ማስቆጠር የቻሉት ኤብሪቼ ኢዜኖ 8 ጎሎችን አስቆጥሯል። ፊል ፎደን 7 ጎሎችን አስቆጥሯል። ኬቨን ዲብሮይኔ 6 ጎሎችን አስቆጥሯል። ማርከስ ራሽፎርድ ደግሞ በ5 ጎል 4ኛ ደረጃ ላይ ይገኛል። የሳውዝሃምፕተኑ ቤን ብሪሬተን ዲያዝ መጥፎ ሪከርድ ማስመዝገቡን ቀጥሏል። ተጫዋቹ ታዲያ በፕሪሚየር ሊጉ ምንም አይነት ጨዋታን ማሸነፍ አልቻለም። ባለፈው ዓመት በውሰት ከሼፈልድ ዩናይትድ ጋር ነበር ያሳለፈውና ከሼፈልድ ዩናይትድ ጋር ያደረጋቸውን ጨዋታዎች በሙሉ ተሸንፏል። እንዲሁም ትላንት ዘንድሮም ወደ ሳውዝሃምፕተን ከመጣ በኋላ ከሳውዝሃምፕተን ጋርም ያደረጋቸውን ጨዋታዎች በአጠቃላይ ተሸንፏል። በአጠቃላይ 18 ጨዋታዎችን በተከታታይ ባለማሸነፍ አዲስ ሪከርድ ነው ማስመዝገብ የቻለው። በዚህም ታዲያ የትላንትናው የማንቸስተር ዩናይትድና የሳውዝሃምፕተን ጨዋታ ተጠናቋል። ሌላው ቀጥሎ 11 ሰዓት ላይ የተደረገው የሊቨርፑልና የኖቲንግሃም ፎረስት ጨዋታ ነው። ኖቲንግሃም ፎረስቶች ታዲያ ከ55 ዓመት ቆይታ በኋላ የመጀመሪያውን ድላቸውን አንፊልድ ሮድ ላይ ማስመዝገብ ችሏል። ለመጨረሻ ጊዜ ሊቨርፑልን አንፊልድ ላይ ማሸነፍ የቻሉት በ1969 ነበር። ከዛ በኋላ ከ55 ዓመት ቆይታ በኋላ በትናንትናው ዕለት ኖቲንግሃም ፎረስቶች አንፊልድ ላይ ሊቨርፑልን ማሸነፍ ችለዋል። ሊቨርፑሎች ታዲያ በፕሪሚየር ሊጉ አስገራሚ አጀማመርን ማድረግ ችለዋል። ሶስቱንም ጨዋታ ጎል ሳይቆጠርባቸው በማሸነፍ ምርጥ የሚባል ሪከርድ ማስመዝገብ ችለው ነበር። ይህንን ነገራቸውን ያስቀጥላሉ ተብሎ ሲጠበቅ፣ ትናንትና ግን የተገላቢጦሽ ሆኖባቸው 1-2 በሆነ ውጤት በሜዳቸው ተሸንፈዋል። ሙሐመድ ሳላም ለከፍተኛ ትችትም የተዳረገበት ጨዋታ ነው። በትናንትና ዕለትም ታዲያ ዝቅተኛውን ሬቲንግ ነው ያገኘው። ከሱ በታች ዝቅተኛውን ሬቲንግ ያገኘው የቋሚ አሰላለፍ ውስጥ የገባ ተጫዋች ዲዮጎ ጆታ ነው። ከዛ በመቀጠል ሁለተኛው ሙሐመድ ሳላ ነው እና ሙሐመድ ሳላም መጥፎ የሚባል ምሽት ነበር ያሳለፈው። የሚሰጣቸው የሚለቃቸው ኳሶች በአጠቃላይ ማለት በሚቻል መልኩ ኢላማቸውን የጠበቁ አልነበሩም እና ሙሐመድ ሳላም ለከፍተኛ ትችት ተዳርጓል። የሊቨርፑሎች የትላንትናው 11ዱ ማለት ነው ወይም ደግሞ በቋሚ አሰላለፍ ውስጥ ገብቶ የጀመሩት 11ዱም ተጫዋቾች ለብሔራዊ ቡድናቸው የተመረጡና የተጫወቱ ተጫዋቾች ናቸው እና አሰልጣኝ አርነ ስሎት ለተጫዋቾቹ ለአንዳንዶቹ እረፍት አለመስጠቱም ዋጋ ማስከፍሎታል። በእርግጥ በኋላ ተጫዋቾችን ቀይሮ ለማስገባት ሙከራ አድርገዋል። ነገር ግን ጨዋታውን መቀየር አልቻለም።
አንድ ለባዶ በሆነ ውጤት ተሸንፈዋል። ካለም ሃርሰን አዶይ ነው ተቀይሮ በመግባት ብቸኛውን ጎል ያስቆጠረው። በዚህም ሊቨርፑሎች በትላንትናው ዕለት ታዲያ በሜዳቸው አንድ ለባዶ በሆነ ውጤት ተሸንፈዋል። አሰልጣኝ አርነ ስሎትም መልካም የነበረውን አጀማመራቸውን ትላንትና በሽንፈት ነው ያገባደዱት። ስለዚህ በቀጣይ ታዲያ ወደ አሸናፊነት በመመለስ ሊቨርፑሎች ውጤት ይዘው ለመውጣት ጥረት ያደርጋሉ ተብሎ ይጠበቃል። በተመሳሳይ ሰዓት የተደረገው ሌላኛው ጨዋታ የማንቸስተር ሲቲ እና የብሬንትፎርድ ጨዋታ ነው። በማንቸስተር ሲቲ በኩል ታዲያ ኤርሊንግ ሃላንድ አዲስ ሪከርድ ማስመዝገብ ችሏል። በጥቂት ጨዋታዎችም 9 ጎሎችን በማስቆጠር አዲስ ሪከርድም ነው ማስመዝገብ የቻለው። በዌይኒ ሩኒ ተይዞ የነበረውን ሪከርድ ማሻሻል ችሏል ማለት ነው። ኤርሊንግ ሃላንድ በትላንትናው ዕለት በ19ኛው እና በ32ኛው ደቂቃ ላይ ነው ሁለቱን ጎሎች ያስቆጠሩት። አሰልጣኝ ፔፕ ጋርዲዮላ ታዲያ በቅርቡ የቤተሰቡ አንድ የቅርብ ወዳጅ ከዚህ ዓለም በሞት መለየቱን ተከትሎ ለተጫዋቹ እረፍት ለመስጠት ፈቃደኛ ነበር። ነገር ግን ተጫዋቹ መጫወት ፈልጓል። ተጫዋቱም ታዲያ 2 ጎሎችን አስቆጥሯል። ሃትሪክ ሰርቶ አዲስ ሪከርድ ለማስመዝገብ የነበረው ህልም ባይሳካም በፕሪሚየር ሊጉ በመክፈቻዎቹ 4 ጨዋታዎች 9 ጎሎችን በማስቆጠር አዲስ ሪከርድ ማስመዝገብ ችሏል። ኤርሊንግ ሃላንድ ታዲያ አሁን ያስቆጠራቸው ጎሎች በአጠቃላይ በፕሪሚየር ሊጉ ያሉትን ክለቦች በአጠቃላይ በልጦ ይገኛል ማለት ነው። በፕሪሚየር ሊጉ ታዲያ 9 ጎል ያስቆጠረ የለም አይደለም ተጫዋች ከማንቸስተር ሲቲ ውጪ ማለት ነው። ኤርሊንግ ሃላንድ ብቻውን 9 ጎል አስቆጥሯል። ማንቸስተር ሲቲዎች ካስቆጠሯቸው 11 ጎሎች 9ኙን ያስቆጠረው ታዲያ ኤርሊንግ ሃላንድ ነው። በትናንትናው ዕለት ታዲያ ክለቡንም ሙሉ 3 ነጥብ ይዞ እንዲወጣ አስችሏል። ዮሃን ዊሳ ታዲያ በትናንትናው ዕለት ማንቸስተር ሲቲ ላይ በ22 ሰከንድ ውስጥ ነው ጎሉን ያስቆጠረውና ማንቸስተር ሲቲዎችም ወይም ደግሞ ሻምፒዮና የሆነ ክለብ ያስተናገደው ፈጣኗ ጎል ሆናም ተመዝግባለች። በዚህም ማንቸስተር ሲቲዎች ትናንትና ከኋላ በመነሳት ሙሉ 3 ነጥብ ይዘው መውጣት ችሏል። በሌሎች የፕሪሚየር ሊጉ ጨዋታ ኤፕስዊች ታውን ከብራይተን ጋር ያደረጉትን ጨዋታ 0 አቻ በሆነ ውጤት አጠናቀዋል። ብራይተኖች በተከታታይ ነጥብ ጥለዋል ማለት ነው። ክሪስታል ፓላስ ከሌስተር ሲቲ ጋር ባደረጉት ጨዋታ በመጨረሻ ደቂቃ ባስቆጠሯት ጎል ክሪስታል ፓላሶች አቻ መሆን ችለዋል። ጄሚ ቫርዲ እና ማቪዲዲ ባስቆጠሯቸው 2 ጎሎች 2-2 መምራት ችለው ነበር ሌስተር ሲቲዎች። ነገር ግን ጄም ፊሊፕ ማቴታ በ47ኛው እና በጭማሪው ሰዓት በ92ኛው ደቂቃ ላይ ባስቆጠሯቸው 2 ጎሎች 2 አቻ በሆነ ውጤት ጨዋታው ተጠናቋል። ፉልሃም ከዌስትሃም ዩናይትድ ጋር ያደረጉትን ጨዋታ አንድ አቻ በሆነ ውጤት አጠናቋል። ፉልሃሞች ለረጅም ጊዜ 1-0 መምራት ችለው ነበር። ነገር ግን በጭማሪው ሰዓት ዳኒ ኢንግስ ባስቆጠራት ጎል ዌስትሃም ዩናይትዶች 1 ነጥብ ይዘው መመለስ ችለዋል። ሌላው አስገራሚው ጨዋታ ምሽት 1:30 ላይ በኤቨርተን እና አስቶን ቪላ መካከል የተደረገው ጨዋታ ነው። በቪያ ፓርክ በተደረገው የአስቶን ቪላ እና የኤቨርተን ጨዋታ ታዲያ ኤቨርተኖች መጥፎ አጀማመራቸውን አሁንም ቀጥለዋል። ከ66 ዓመት በኋላ መጥፎ የሚባል አጀማመርን ነው በፕሪሚየር ሊጉ ወይም ደግሞ በእንግሊዝ ከፍተኛ ሊግ ማድረግ የቻሉት ማለት ነው። በተከታታይም 2-0 ከመሩ በኋላ ተሸንፈዋል። በ3ኛው ሳምንት 2-0ን እስከ 87ኛው ደቂቃ ከመሩ በኋላ ተሸንፎ ነበር። በትላንትና ሁለትም ታዲያ 2 ጎሎችን አስቆጥሮ 2-0 ሲመሩ ነበር አስቶን ቪላዎችን ማለት ነው። ነገር ግን በኋላ 3-2 በሆነ ውጤት ተሸንፈዋል ማለት ነው። ኦሊ ዋትኪንስ 2 ጎሎችን ያስቆጠረ ሲሆን ጆን ዱራን ደግሞ አስገራሚ ጎል ከረጅም ርቀት አስቆጥሯል። የክለቡ የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ ሁሉ ሳይቀር የተጫዋቹ ጎል አስገርሞታልና ኤቨርተኖች መጥፎ የሚባል አጀማመርን ነው የቀጠሉትና በፕሪሚየር ሊጉ ታዲያ ምንም አይነት ጨዋታ ማሸነፍ አልቻሉም። 4ቱንም ጨዋታ ተሸንፈዋል። 2 ጨዋታዎችን ደግሞ 2-0 በተከታታይ ከመሩ በኋላ ደግሞ ተሸንፈዋል። በዚህም ትላንትና የ1:30 ጨዋታ ተጠናቋል። ምሽት 4:00 ላይ የተደረገው የቦርንሞዝ እና የቼልሲ ጨዋታም ታዲያ በርካታ ነገሮችን ነው ያስመለከተን። በርካታ ቢጫ ካርዶችን በማስመዝገብም አዲስ ሪከርድ አስመዝግቦ ተጠናቋል የትላንትናው ጨዋታ ማለት ነው። ቼልሲዎች ታዲያ ይህንን ተከትሎ ለቅጣት እንደሚደረጉ ነው የሚጠበቀው። ምክንያቱም የቼልሲ ተጫዋቾች 8 ቢጫ ካርዶችን ተመልክተዋል። በዚህም መሰረት ቼልሲ የዲሲፕሊን ቅጣት ይተላለፍበታል ተብሎ ይጠበቃል። ቢሆንም ግን ሙሉ 3 ነጥብ ይዞ መውጣት ችለዋል። ቼልሲዎች ታዲያ በትላንትናው ዕለት ከቦርንሞዝ ጋር ያደረጉ ትን ጨዋታ አሸንፈዋል። አስቀድሞ ቦርንሞዞች የፍጹም ቅጣት ምት አግኝተው ነበር። ነገር ግን አዲስ ፈራሚው ኢቫኒልሰን ሳይጠቀምበት ቀርቷል። ሮበርት ሳንቼዝ ራሱ በሰራው ጥፋት የፍጹም ቅጣት ምቱን አድኗል ማለት ነው። ለቼልሲ ታዲያ 2 የፍጹም ቅጣት ምቶችን ነው ማዳን እየቻለው ሮበርት ሳንቼዝ እና በአጠቃላይ ቼልሲዎችም ከ18 ጨዋታዎች በኋላ ለመጀመሪያ ጊዜ ከሜዳቸው ውጪ በክሊንሺት ወይም ደግሞ ጎል ሳይቆጠርባቸው መውጣት ችለዋል ማለት ነው። እንደነገርኳችሁ 14 ቢጫ ካርዶች ተመዘዋል በዚህ ጨዋታ ላይ
6 ለቦርንሞስ 8 ደግሞ ለቼልሲ ተጫዋቾች ማለት ነው። በዚህም በፕሪሚየር ሊጉ አዲስ ሪከርድ ሆኖ ተመዝግቧል። ቦርንሞዞች በትናንትናው ዕለት 19 ሙከራን ነው ቼልሲ ላይ ማድረግ የቻሉት። ቼልሲዎች ታዲያ ከ2014 በኋላ በርካታ ሙከራ ተደርጎባቸው ጎል ሳይቆጠርባቸው የወጡበት ጨዋታ ሆኖ አልፏል ማለት ነው። ከዚህ በፊት ከሊቨርፑል ጋር በነበረው ጨዋታ ነው ከ10 ዓመት በፊት 26 ሙከራ ተደርጎበት ቼልሲዎች ጎል ሳይቆጠርባቸው የወጡት። ትናንትናም 19 ሙከራ ተደርጎባቸው ጎል ሳይቆጠርባቸው ወጥተዋል ማለት ነው። ቦርንሞዞችም ታዲያ ከ2015 በኋላ በርካታ ሙከራዎችን አድርገው ጎል ሳያስቆጥሩ የወጡበት ጨዋታ ነው የሆነው። 19 ሙከራዎችን ያደረጉት ከዚህም በፊት በ2015 20 ሙከራዎችን ኒውካስል ዩናይትድ ላይ አድርገው ጎል ሳያስቆጥሩ ነበር የወጡት። ክሪስቶፈር ንኩንኩ ትናንትና 4ኛውን የፕሪሚየር ሊግ ጎል ለቼልሲ አስቆጥሯል። አራቱንም ታዲያ ከሜዳ ውጪ ነው ያስቆጠረው። በዚህም የትናንትናውን ጨዋታ ቼልሲዎች 1-0 በሆነ ውጤት አሸንፈዋል። ማንቸስተር ሲቲዎች በምርጥ አጀማመራቸው ቀጥለዋል። ከአራት ጨዋታ 12 ነጥብ ይዘው በአንደኛ ደረጃ ላይ ይገኛሉ። በቀጣይ አርሰናልን በሜዳቸው የሚያስተናግዱ ነው የሚሆነው። ሊቨርፑል በ9 ነጥብ ሁለተኛ ደረጃ ላይ ይገኛል። በቀጣይ ታዲያ ቦርንሞዝን በሜዳው የሚያስተናግድ ይሆናል። አስቶን ቪላም በ9 ነጥብ ሶስተኛ ደረጃ ላይ ይገኛል። በቀጣይ ወልቨርሃምፕተን ወንደርስን በሜዳው የሚያስተናግድ ነው የሚሆነው። ብራይተን በ8 ነጥብ አራተኛ ደረጃ ላይ ይገኛል። በቀጣይ ኖቲንግሃም ፎረስትን በሜዳው የሚያስተናግድ ይሆናል። ኖቲንግሃም ፎረስቶች ታዲያ እስካሁን አልተሸነፉም፣ ወደ 5ኛ ደረጃ ከፍ ብሏል። በቀጣይ ከብራይተን እና ሆቭ አልቢዮን ጋር ከሜዳቸው ውጪ የሚጫወቱ ይሆናል። አርሰናሎች አንድ ቀሪ ጨዋታ አላቸው። ዛሬ ከቶተናም ሆትስፐር ጋር ነው የሚጫወቱት። ቼልሲዎች ትላንትና ማሸነፋቸውን ተከትሎ በ7 ነጥብ ወደ 7ኛ ደረጃ ከፍ ብለዋል። በቀጣይ ከሜዳቸው ውጪ ዌስትሃም ዩናይትድን የሚገጥሙ ይሆናል ማለት ነው። ማንቸስተር ዩናይትዶች ትላንትና ማሸነፋቸው ይታወቃል። በ6 ነጥብ ወደ 10ኛ ደረጃ ከፍ ብለዋል። በቀጣይ ደግሞ ከክሪስታል ፓላስ ጋር ከሜዳቸው ውጪ የሚጋጠሙ ነው የሚሆነው። ወልቨርሃምፕተን ወንደርስ፣ ሳውዝሃምፕተን እና ኤቨርተን በወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። ከፕሪሚየር ሊጉ ወጣ ስንል በስፔን ላሊጋ ትናንትና በተደረገ ጨዋታ ማዮርካ በቪያሪያል 2-1 በሆነ ውጤት ተሸንፏል። ስፓኞል ዲፖርቲቮ አላቬስን 3-2 አሸንፏል። ሲቪያ ኬታፌን 1-0 በሆነ ውጤት አሸንፏል። ብቸኛዋን ጎል የሱስ ናቫስ ነው ያስቆጠረው። ሌላው ተጠባቂው ጨዋታ ምሽት በሪያል ሶሲዳድ እና ሪያል ማድሪድ መካከል የተደረገው ጨዋታ ነበር። ሪያል ማድሪዶች ታዲያ 2-0 በሆነ ውጤት አሸንፏል። ሁለቱም ጎሎች በፍጹም ቅጣት ምት የተገኙ ናቸው። ከእረፍት መልስ ታዲያ ቪኒሺየስ ጁኒየር የመጀመሪያውን በ58ኛው ደቂቃ ላይ ካስቆጠረ በኋላ በ75ኛው ደቂቃ ላይ ደግሞ ኪሊያን ምባፔ ነው የፍጹም ቅጣት ምቱን ያስቆጠረው እና በዚህም ሪያል ማድሪዶች 2-0 በሆነ ውጤት አሸንፈዋል። ሪያል ማድሪዶች ወደ ሁለተኛ ደረጃ ከፍ ማለት ችለዋል፣ በ11 ነጥብ ማለት ነው። ባርሴሎናዎች ቀሪ ጨዋታ ዛሬ የሚያደርጉ ነው የሚሆነው። በጀርመን ቡንደስሊጋ ቦሩሺያ ሞንቸንግላድባክ በስቱትጋርት 3-1 በሆነ ውጤት ተሸንፏል። ፍራይቡርግ ቦቸምን 2-1 አሸንፏል። ባየር ሊቨርኩሰን ሆፈንሄምን 4-1 አሸንፏል። አርቢ ላይፕዚግ ከኡኒዮን በርሊን ጋር 0 አቻ በሆነ ውጤት ነው ያጠናቀቁት። ኢንትራንክ ፍራንክፈርት ወልፍስበርግን 2-1 በሆነ ውጤት አሸንፏል። ባየር ሙኒክ ሆልስተን ኬልን 6-1 በሆነ ውጤት ነው ማሸነፍ የቻለው። ሃሪኬን በትላንትናው ዕለት ሃትሪክ መስራት ችሏል። ማይክል ኦሊሴም የመጀመሪያውን ጎል ለክለቡ ማስቆጠር ችሏል። በዚህም ባየር ሙኒኮች 6-1 በሆነ ውጤት ነው ያሸነፉት። በጣሊያን ሴሪያ በተደረገ ጨዋታ ኮሞ ከቦሎኛ ጋር 2-2 በሆነ ውጤት ተለያይተዋል። ኢምፖሊ ከጁቬንቱስ ጋር 0-0 በሆነ ውጤት ተለያይተዋል። ኤሲ ሚላን ቬኔዚያን 4-0 በሆነ ውጤት ነው ያሸነፉት። በፈረንሳይ ሊግ 1 ማርሴ ኒስን 2-0 በሆነ ውጤት ሲያሸንፍ ሞናኮ ኦግዤን 3-0 አሸንፏል። ፒኤስጂ ብሬስተን 3-1 በሆነ ውጤት አሸንፏል። ሊዮኔል ሜሲ ከጉዳቱ አገግሞ ለኢንተር ማያሚ ጎል ማስቆጠር ችሏል። በትላንትናው ዕለት ታዲያም ሊዮኔል ሜሲ 2 ጎሎችን አስቆጥሮ አንድ ጊዜ ደግሞ አሲስት ማድረግ ችሏል ማለት ነው። በ26ኛው እና በ30ኛው ደቂቃ ላይ 2 ጎሎችን ያስቆጠረ ሲሆን ሉዊስ ሱዋሬዝ እና ጆርዲ አልባ ናቸው አሲስት ያደረጉለት። በ98ኛው ደቂቃ ላይ ሉዊስ ሱዋሬዝ ያስቆጠራትን 3ኛ ጎል ደግሞ ሊዮኔል ሜሲ ነው አሲስት ያደረገው እና በዚህም ኢንተር ማያሚ ፊላዴልፊያ ዩኒየንን 3-1 በሆነ ውጤት ነው ማሸነፍ የቻለው። ይህንን ተከትሎ ኢንተር ማያሚዎች ታዲያ አሁንም በ62 ነጥብ መሪነታቸውን አጠናክረው ቀጥለዋል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁን አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።